አቤት ምረት እንድትረክነ ጥርሴ ተነቃነቀና ስበላ አስቸግር ይመጣል። ከመጨነቅ አልኩና አስወለኩት አንዱ ቦታ። ለአስር ቀን 12 ቀን ቤት እንቅልፍ የለም፣ ምግብ የለም፣ መብላት የለም። ከዛ መቀስ በዚህ በኩል ይገባል፣ ከዚህ ደምና መግል ይወጣል፣ ከዚህ ደምና መግል ይወጣል፣ ከዚህ ይወጣል። በቃ እንደዚህ እየተንቀጠቀጥኩ ነው ወደ ቤት የሚሄደው። አንደበቱ መክፈት የማይችል ትንሹ ማንኪያ ወደ አፉ መክተት አይችልም ነበር። እግዚአብሔር ሰው ጥርሴም ተጋጥሞ ለመብላት ተቸግሬ አፈትቼ ነው የምበላው። ዛሬ በደንብ ትበላለህ። አሜን አሜን። እግዚአብሔር የእግዚአብሔር ሰው እንደተናገረ በሰባተኛው ቀን በዚህ መውረድ ጀመረ። በዚህ መድረክ ላይ የእግዚአብሔር መንፈስ አለ። አልፎ የሚሰራ የሚያይ የሚዳስስ አለ። አመስግኑ። ከዚህ በላይ ከፍ አድርጉ ጌታ። ወንጌላዊ ሰለሞን እባላለሁ። የመጣሁት ከዚሁ አዲስ አበባ ነው ያለሁት፣ ከአጠናተራ ነው። አጠናተራ ኮልፌ አካባቢ ነው። እግዚአብሔር የተመሰገነ ይሁን። እኔ ፋሲካሽ ወልዴ የመጣሁት ወረዳ 12 አጠናተራ ማለት ነው። ጥርሴ ተነቃነቀና ስበላ አስቸገረኝ፣ መብላት አቃተኝ፣ በጣም አስጨንቀኝ። ለምን አላስወልቀውም አልኩና ሄጄ አስወለቅኩት አንዱ ቦታ። ከዛ ጥርስ እየዋለ እያደረ ኢንፌክሽን ሆነብኝ። መጀመሪያ ጥርሴ ነው የተነቀልኩት። እሺ፣ ጥርሴን ተነቀልኩ በጊዜው አመኝና ኢንፌክሽን ሆነብኝ። እሺ፣ ሰውነት እንዳላበጠ በጣም አበጠ። እያበጠ እያበጠ እዚህ ድረስ መጣ። ጥርስን በመነቀል ጥርስ ታሞ ነበረ፣ ተነቃንቁ ነበር። ሲነቃነቅ ለምን ማስነቀል ፈለግካል? ስበላ አስቸግረኝ በጣም። ሲያስቸግር ሰው ከመጨነቅ አልኩና ላስወጣው። አስወገድከው? ኢንፌክሽን ሆነብኝ። ሰውነቴ በጣም አባበጠ። ለአስር ቀን 12 ቀን ቤት እንቅልፍ የለም፣ ምግብ የለም፣ መብላት የለም። ባለቤቴም ትጨነቃለች። ስቃይ ነው በቃ። ሆኖ ማታ ማታ አንዳንዴ እንደ 6 ሰዓት 7 ሰዓት ሩጥ ሩጥ ያሰኘኛል። በጣም ጭንቅ ነበር፣ በጣም ስቃይ ነበር። ለ11 ቀን ቤት ስጨናነቅ ምናምን። ከዛ እዛ ጥሮሎች አካባቢ ዶክተር ጌታ ይባላሉ፣ ዶክተር ጌታ ክሊኒክ ይባላሉ ጥሮሎች። እዛ ሄድን እና እዛ 6-7 ቀን ተኛው። እዛው እየተከታተሉኝ ማለቀው ስኳር ይዘዋል አሉኝ፣ ማለቀው የደም ብዛት ይዘዋል አሉኝ። ከዛ 6 ቀን 7 ቀን እንደተኛው ለምን ሪፈር አጽፈ ወደ ጳውሎስ ከኛ በላይ ነው ስለሆነ ተባልኩ። አሁን ሪፈር ለማጻፍ አጠናተራ አካባቢ አንድ ጤና ጣቢያ አለ፣ እዛ ሄድን። ሰዎች ይዘውን ሄዱ። እዛ ጌታ ረዳና ከፊታችን ሞገስ ሆኖ እዛ ተፈቀደልን፣ ሪፈር ጽፈን ወደ ጳውሎስ ሄደን አሁን እዛ ከዛ በፊትም ከመግባታችን በፊት በቃ ሄዳ ያብጧል። እንደዚህ ተመልከቱ። የነበራችሁ ሰዎች ትዝ ይላችኋል፣ ይሄ ሰው ኦልሬዲ ወደ ካንሰር ነው የሚለወጥበት። ምክንያቱም እንደዚህ የሚሆኑ ሰዎች ብዙ ጊዜ ጭንቅላታችሁ ተበላሽቶ ሞተዋል። ግን ይሄ ተለብዷል። አፍህን መክፈት አትችልም ነው። እውነት ነው። እግዚአብሔር ሰው ትዝ ይልሃል። አዎ፣ እዚህ ጋር አፍህን መክፈት አትችልም። እና ደግሞ ሐኪምም ና ይልሃል፣ ያጥቡታል፣ ሊቀየር ግን አልቻለም። እውነት ነው። በሽታው እንደዛው ተቀመጠ። እውነት ነው። ተለጥፎ በዚህ በኩል ይሄ በጣም ከባድ ክሮኒክ የሆነ ኬዝ ነው። እንደዚህ ነበር ይሄ ሰው። አዎ፣ በቀኝ በኩል እንደዚህ ያበጠው፣ እንደዚህ ተለብዶ ተለድፎ የመጣ ሰው ነው። በሕክምና እዚህ ፕላስተር አለ፣ ውስጡ ይመግላል። እውነት ነው። በዚህ ላይ ደግሞ አፍን መክፈት አትችልም። እውነት ነው። እግዚአብሔር አምላክ ይሄንን ተአምራት ለዚህ ሰው ካደረገ፣ ዛሬ ያንተ ችግር ያንቺ ችግር በቃ ይችላል ማለት እግዚአብሔር አምላክ ይችላል። አንድ ሰው ከዚህ በላይ ተአምራት ዛሬ ይቀበላል። አሜን። ለጌታ ከፍ ያለ ክብርና እልልታ ስጡ። ይሄ ሰው አገልጋይ ነው። ወንጌላዊ ሰለሞን እባላለሁ አለ። ያገለገለው ጌታ አላሳፈረውም። አሜን። አላሳፈረውም። መጥቶ ጌታ ኢየሱስ ክርስቶስ በዚህ በድንቅ ሁኔታ ፈውሶት
ፍቱን አስተካክሎ ፍቱ ያበራል አሁን ይናገራል አፉን ይከፍታል አሜን በደንብ አፉን ይከፈትከ በማሳየት አሜን ሃሌሉያ ያው ተመልከቱ አሜን ተመልከቱ እንደዚህ ማለት አልችልም ምግብ መብላት ትችላለህ አሁን በጣም በጣም ሁሉ ነገር ትክክል ነው ይጣፈጣል ባለቤት ራሱ በጣም ያለቀሰች ነበር እዛን አሜን እግዚአብሔር ለጌታ ከፍ ያለ ክብር ሲተነሱ ቆማችሁ እልልታ ጭብጨባ አምጡ የጌታ ስም የተባረከ ይሁን አሜን ሃሌሉያ ሁላችሁም ተነስተታችሁ ቆማችሁ እግዚአብሔርን በእልልታ በጭብጨባ እግዚአብሔርን ባርኩ የሚባርከው ሰው ተአምራት ይሆንለታል ተአምራት ያያል የጌታ እጅ በኃይል ይገለጥለታል ሰይ ሃሌሉያ ሃሌሉያ እዛም ጳውሎስ እየመጡ ማንዳሎቹ ይጸልዩልኛል ጳውሎስ ህክምና ላይ ከፍተኛ ህክምና ይደሃል በቃ 15 ቀን ጳውሎስ ተኝቻል ኦ እንግዲህ ከመደበኛ በላይ ለከፍተኛ ህክምና አዎ ምክንያቱም ጉዳዩ ቶሎ መስተካከል ስለማለት ጳውሎስ ማለት ጳውሎስ እዛ ድረስም እየመጡ ይጸልዩልና አዎ ነገር ሁሉ መቀየር አልቻለም አዎ የእግዚአብሔር ሰው እዛ ሲሄድ ይሄ ነገር ያበጠ እዚህ ወጥቷል እብጠቱ ጭንቅላት ላይ አዎ ከዛ ይሄ ነገር ኦፕራሲዮን መሆን አለበት አሉ። ኦፕራሲዮን መሆን አለበት አሉኝ። ከዛ ኦፕራሲዮን ለመሆን ተቀጥሮ ዛሬ ማታ ተገባለ ተባልኩኝ። እናንተ የተወደዳችሁ የእግዚአብሔር ቤተሰቦች እና የእግዚአብሔር ሰው እና ማታውኑ አንድ ሰዓት ገባው እዛ። አሁን አምስት ህክምና ባለሙያዎች ልብሳቸውን ለብሰው እኔም ልብሴን አውልቄ የኦፕራሲዮን ልብስ ለብሼ ገብቻለሁ። ተኛሉኝ ስትሬቸር ላይ ተኛው። እና አሁን እነዚህ ሰዎች ይነጋገራሉ አጓጉል ነገር የሚናገሩት ለኔን የሚያውክ የሚረብሽ ነገር ምንድነው ስኳር በሽተኛ ነው የሰውዬ ምንድነው የሚወስደው ምንድነው መድኃኒቱ ምንድነው ስሙ በቃ ይነጋገራሉ እስቲ ስኳሩን ለኳ ሲባል ስኳር 220 ገባ አሁን ይሄ ስኳር 220 ገብቷል ማደንዘዣ ምንሰጠው 500 ገብቶ ሊገለው ይችላል በቃ ይሄን ነገር አናርገዋሉ አንዳንዱ ይደረግ ምናምን በቃ ቋንቋቸው ተደዋል አለቀ እኔ በዚህ ሰዓት ታወኩ ተረበሽኩ ከዛ እየተነጋገሩ ያሉ እና ያጨበጨብኩ ወንድሞቼ ንግግራችሁን ረብሾኛል ንግግራችሁ አውኮኛል በዚህ ሁኔታ ነው አሁን መሰራት አልችልም ነገ ምሽት ላይ ፍቃዳችሁ ከሆነ ነገ ምሽት ልሰራ አሁን የምትናገሩት ውስጤን ስለረበሸው ውስጤን ስለአወቀው ስለእውነት ነው እግዚአብሔር ክብሩን ይሰጥ በአንድ ላይ እሻሉ ተነገ ሁሉ ነገር አልቋል እኮ ስክሪቸር ተኝቻል ማድረንዝ ያደርጉ ሁሉ ነገር አልቋል ከዛ እሻሉ ወጣ እግዚአብሔር ግን በዛ ሰዓት ሞቴል ይሁን ነበር በዚህ አይነት ሁኔታ እኔ ተረብሽ እነሱ እንደዚህ ተደነጋግሩ የማይሆን ነገር ነበር ሊሰጡኝ ያሰቡት እግዚአብሔር ግን ጣልቃ ገባና በንጋታው ኦፕራሲዮኑን ኩኝ ለ45 ደቂቃ አላቅም አደንዝጃ አድርገውልኛል ከዛ ኦፕራሲዮን ከሆነ ኳሪ እንደገና ያብጣል ጧት እጄ እንደገና ያጥቁኛል መቀስ እዚህ ውስጥ ይገባል እዚህ ጋር ተቀዷል መቀስ ይግባል ምግልና ደም ነው የሚወጣው ምግልና ደም ስለዚህ ከኦፕራሲዮን በኋላ ይሄ ኢንፌክሽኑ እየጨመረ ነው እየጨመረ ከዛ በኋላ ነው እዚህ መጣው በጣም ለስንት ጊዜ ወደ 11 ጊዜ ነው እንደዚህ የሚያጥቁኝ 11 ጊዜ አጥበሁም ለውጥ ስላለ ለውጥ የለም አሁን ሲሄድ ሰላማዊ ሄዳለሁ በቃ ከባለቤቴ ጋር ሰላማዊ ሆኜ ሄዳለሁ ያው ታሽጓል እንደዚህ ሄዳለሁ ይሄን እንትኑ ፕላስተሩን ያነሱትና ናገባ ባላሎ ስትሬች ላይ ተኛለው ጀምራሉ በቃ ከዛ መቀስ በዚህ በኩል ይገባል ከዚህ ደምና መግል ይወጣል ከዚህ ይወጣል በቃ እንደዚህ የተንቀጠቀጥኩ ነው ወደ ቤት የሚሄደው ታምሜ እንደዛ ሙሉ 11 ጊዜ ያረጉ እንደዛ 11 ጊዜ እና በዚህ ስቃይ ነው ማታ እንቅልፍ የለም ምግብ አልበላም ለ25 ቀን ምግብ አልበላው ፈሳሽ ብቻ ነው በመወስዱ ባለቤቴ ተጨነቃል ተሰቃያለች የእግዚአብሔር ሰው ጥርሴን ተጋጥሞ ለመብላት ተቸግር አፈትፍቼ ነው መላው ወጥርሴ ዛሬ በደንብ ነው የምትበላው ዛሬ በደንብ ትበላለህ አሜን አሜን እግዚአብሔር አሜን ከዛ መጨረሻ ላይ እዚህ መጣን እሷ ነች ባክ አንድ እግዚአብሔር ሰው አለ
እሱ ጋር ነው ስለያለች እሺ አልኳትና መጣን እዚህ እዚህ ጋር በሬ ተቀመጠ ነው እግዚአብሔር ሰው መጣ እዚህ ምን ሆኖ ነው አለ አይ እንደዚህ ጥርሶ ተነቅሎ እንደዚህ ኢንፌክሽን ሆኖበት ነው ዶክተሮቹ እና ሐኪሞቹ ምን አሏችሁ አረ ምንም አይሉንም ዝም ብለው ብቻ አጥበው አሽተው ምናምን ደምናው ግል ይወጣ ዝም ብለው ነው የሚያሰናብቱን ስንት ጊዜ ሆኖ ይሄ ወደ 27 ቀን 27 ቀን ጭራሽ በየቀኑ መጠጣል በየቀኑ መጠጣል መጠጣለው በዚህ በኩል እንደዚህ ያሹኛል ከዚህ ደም ይወጣል ምግል ይወጣል ከዚህ ምግል ይወጣል እናንተ እግዚአብሔር ሰዎች ሰማችሁ ይሄ ነገር እኮ ወደ ካንሰር እየሄደ ነው ይሄ ሰው እኮ ሊሞት ነው ወደ ሞት እየሄደ ነው ግን እነሱ ምንም አይሉትም ያው የእግዚአብሔር መንፈስ ይናገረኛል ይሄ መንፈስ ነው ክፉ መንፈስ ነው አሁን በጌታ ቤት ከዚህ ላይ ተነስተዋል አሜን ስሙ የተባረከ ይሁን እግዚአብሔር የተመሰገነው እንደዚህ ውስጤ ራሱ ቃሎኛል ለውስጤ ራሱ ሰላም ተሰምቶታል እዚህ ተኝ ከባለልኩ በቃ አባዬ ስም ይባርክ ይያልኩ አባዬ ደረስክልኝ በባሪያ በኩል ጣልቃ ገባህ እኔ ጌታ ይያልኩ እዚህ በቃ ተን ከባለልኩ እሷ ታለቅሳለች ታነባለች ስለውነት ከዚህ ወዲ ራሱ እየቀለጠ እየፈሰሰ ራሱ ይወርዳል next 7 days በሚቀጥለው 7 ቀን ምንጭ ብሎ እንደወጣ አሜን ምንጭ ብሎ እንደወጣ አሜን ምንጭ ብሎ እንደወጣ አሜን ምንጭ ብሎ እንደወጣ አሜን ኢየሱስ ክርስቶስ ጌታ ሰው አሜን እንደዚህ እንደሚናገረው አይደለም ያየሁት እኔ ነኝ ስቃ የማየው መውጣት መውረድ መድኃኒት ብዙ አይነት ነበር ተዛዝ መተኛት አይችልም መብላት አይችልም የሚጠጣው ራሱ አፉን አይከፍትም በጣም በስቃይ ውስጥ ነበር ምመላለሰው በዛን ጊዜ በጣም ልነግራችሁ እስከማልችል ድረስ ነው በጣም እና ጌታ ሆይ አለ በፊቴ ካንተ ጋር ፊት መሪ እንድትሆነኝ እባክህ ከዚህ ጣር ከዚህ ምጥ እንድታወጣኝ በየ በእግዚአብሔር ፊት ለብቻዬ ነበር እንደ እብድ የምናገረው እግዚአብሔር ግን ትልቅ ነው እግዚአብሔር ግን ትልቅ ነው ከምንለው በላይ ነው የእግዚአብሔር ስም ብሩክ ይሁን ከዛ በኋላ የእግዚአብሔር ሰው እንደተናገረ ጸለየለት ካሁኑ ሰዓት ጀምሮ ምን ተባልሽ ምንድነው የተባልሽው አይ ጥርስ ተነቅሎ ነበር ኢንፌክሽን አደረገበት ውጤቱስ ውጤቱ ልቀበላል ቻልኩም በዚህ የመጣ ነው እና አንድ ጊዜ ሲጸልይለ ብን ብሎ ሄዷል ይሄ ካንሰር ነው ቀላል ይመስላል እናንተ ሰዎች ስትሰሙት ወይንም ሲነገር ወይንም ያለበት ሰው ችግር የሚያውቀው ባለቤቱ ነው ተነሱ ሲል የእግዚአብሔር ስም ብሩክ ይሁን ከዛን ጊዜ ጀምሮ የእግዚአብሔር ስም ለዘላለም ይባረክ ነጻ ሆነ ተፈወሰ ወገኔ አትያዝ ከተያዝክ ግን በጣም ከባድ ነው ተስፋ ነው የምትቆርጠው ምክንያቱም በሽታው የት እንደሚያደርስ አንዳንድ በሽታዎች እና እናንተ ስላልተያዛችሁ እንደቀላል እንዳትቆጥሩት ኢየሱስ ስቃይ ያየ ነው ያርንም ከዚህ በላይ ገና ስቃይ እንዲያ የሚያረግ መንፈስ ነው ከላው ላይ ይወጣ አሜን አባዬ አሜን ባሎ አባ አንደበቱ መክፈት የማይችል ትንሹ ማንካ ወደ አፉ መክተት አይችልም ነበር ፈሳሽ ነው ፈሳሽ ደሞ በእንትን ነው ሚመጣው ከዛን ቀን ጀምሮ ምግብ መብላት ጀመረ አፉ ይከፈታል በሰባት ቀን ይፈወሳል በሰባት ቀን እንዳለ ይመጣል እንዳለ ልክ የእግዚአብሔር ሰው እንደተናገረ በሰባተኛው ቀን በዚህ መውረድ ጀመረ ያ ሁሉ ሲሆን እግዚአብሔር ሆይ በእውነት በዚህ ስፍራ አለ አልኩት እውነት በዚህ ስፍራ ጌታ አለ በዚህ መድረክ ላይ የእግዚአብሔር መንፈስ አለ አልፎ የሚሰራ የሚያይ የሚደስስ አለ ይቻናል የምትከታተሉ ውጪ ያላችሁ የትኛው ሜሪያል ያላችሁ የታመማችሁ ካላችሁ መፍትሄ አለ አለ መፍትሄ አለ ኢየሱስ ጌታ ነው እና ያ ሁሉ እንትን ሲል ይቅርታ ሐሙሱ እዚ መተን ሮቡ እንትን አርብ መልስ ነበርን ሄድን መልስ ለነበረን ይሄ ሊቀይሩ
በኋላ የመጀመሪያ ነው እንደዚህ ያየሁት ደሙ በጣም በቃ እንትን ብለውት ሞልተው አየው ደነገጥኩ ዳግም መድኃኒት ግዢ ብላ መድኃኒት እኮ በኩርት ገዝቼ መጥቻለሁ እንዴትና እንዴ ይሄ ደም ተጠበበት ይሄ ምግል እንትን ያለበት እቀማጠቢያ ነው ሄጂና ግዢ አለችኝ አይ ገዝቼ ነበር ሳየው ደሙ በጣም ከበደኝ እንዴ እንደዚህ ነው እየተሰቃየ ያለው አልኩና በጣም አየው አይ እንደዚህ በቃ ይሁን አልኩና መዳኒቱ ልንገዛላት የቀማጠቢያ ማለት ነው ሁለት አይነት ነው ግሉኮስ የሚገዛ የምግብ አለ የሚታጠብበት አለ የምግቡ እቃን ለመታጠብ ለምግቡ ግዢ ያለችኝ ገዝቼ መጣ በኋላ አንደኛ ክፍል ላይ ሌላ ዶክተር ፊት የተከታተለው ዶክተር ሳይሆን ሁለተኛ ዶክተር ልታየው ሌላ ክፍል ገብቷል በኋላ እኔ ደጅ ላይ ቆንኩ ምን እንደሚሉ እንዴ እሱም እንትን ብለዋል አሁን አለች ይሄ ሰው ወደ ሌላ ተቀይሮበታል ስለዚህ ሙሉ ኦፕሬሽን መደረግ አለበት ሙሉ ምርመራ ራጅ ሲቲንስካይን በቃ ያለች በሙሉ አማልተሽ እሁድ ይዘሽ ነይ ያለች በኋላ የዛን ጊዜ ዝም አልንና ሰለሞን አልኩት አቤት የእግዚአብሔር ሰው እንግዲህ ተናግሯል ቃሉ እውነት ነው አይሻር ወደ ልቤ መጥቷል የፈውስ ኃይል አልፏል አሁን ወደ ቀኝም ወደ ግራም አንልም ስለዚህ እንደ እግዚአብሔር ሰው ተቀብለን እንስማማኔ እናንተ ወደ ማንም አንሄድም አትሄድም እንስማማ አልኩት እሺ ያለ የእግዚአብሔር ስም ብሩክ ይሁን ማታው ትንሽ እንትን አለ ይሄ ትቦውና እንትኑ ካፉ ውስጥ ያስገቡት ትቦ ይሄም አወጣ ነው በቃ ከዚህ በኋላ እንስማማ ፈውስ ነው ከእንግዲህ ታያለ ሰባት ቀን ተሰጥቶናል ቀጠሮ እግዚአብሔር በሰባተኛው ቀን ኢያሪኮ እንዳፈረሰው እንደዚህ ያደርጋል አልኩና በኃይል እንትን አለ ዋው ከዛ ወዲ የእግዚአብሔር ስም ብሩክ ይሁን የፈሩ ሰዎች ብዙዎች ድኗል እንዴት ነው ውጪ በቻናሉ ያዩ ምን ሆነ እንዴት ነው ማ መተው ነው ተመተህ ነው ስትመሰክር መተው ነው ብዙዎቹ ካሉበት ስፍራ መተው ቻናለ ላይተናል በተለይ አንተ አለየንህም ባለቤት ግን ስትአለክስ አይተናት እሷ አንተና ብለናል አይተን መተናል ብለው የእግዚአብሔር ስም ለዘላለም ይባረክ አንተ የእግዚአብሔር ሰው ጸጋ ይብዛል መብዛት ይሁንልህ ዳርቻህን ይስፋ በኢየሱስ ክርስቶስን ከምስራቅ ከምዕራብ ከደቡብ ከሰሜን በኢየሱስ መስፋት ይሁንልህ አሜን የሞተ መነሳት ይሁን በዚህ መድረክ ላይ ታምራት የሚያሳይ ድንቅ ታምራት የሚታይበት ለዓለም ለአውሮፓ ለተለያዩ ሀገራት ምሳሌ አድርጎ ይግለጽ በኢየሱስም ይግለጽ በምንም አትፈር ዘር ማንዘር የጠላቶች ደጅ ይውረሱ ላንተ መብዛት ይሁንልህ መውጣት ይሁንልህ በምንም አትፈር ይብዛል ይብዛል ገንዘብ አድርጎ ይመንዝር በኢየሱስም ይመንዝር አሜን ተባረክ ዋው ዋው እግዚአብሔርን ከፍ ከፍ እናረጋለን እግዚአብሔርን በጭብጨባችን እግዚአብሔርን በልልታችን ነኝ ሰዎች አገልጋዮች ናቸው እግዚአብሔርን የሚያገለግሉ ናቸው ባርኮታቸው ራሱ ከነብሳቸው ውስጥ ስለሆነ ደርሶብናል አሜን ምን አሜናችሁ ቀነስ አሜን ደርሶብናል እግዚአብሔር ዘመናችሁን ይባርክ በእውነት ይሄ ሁሉ አኪም ቤት የወጣው ወጪ ወደ 70000 ብር የደረሰ ነው ብዙ እንዳለ ያስታውቃል እና እግዚአብሔር የተመሰገነ ይሁን ያው በምንም ዶክተር ኢየሱስ ይባረክ ያለምንም ገንዘብ ያለምንም ክፍያ በነጻነት በዚህ ስፍራ ላይ ፈውስ አግኝተን ወደ ቤታችን ገባን ለጌታ ለኢየሱስ ክርስቶስ ክብር ይሁን እልልታ ጭብጨባ አምጡ ከዚህ ላይ እግዚአብሔር ከፍ ከፍ አድርጉ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስም የተባረከ
ልባይ በቃ በጣም ትንሽ ነው ትንሽ ጭብጨባ ነው እግዚአብሔርን አመስግኑ ከዚህ በላይ አመስግኑ ከዚህ በላይ ከፍ አድርጉ ጌታ ሃሌሉያ አሜን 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 ለጌታ ከፍ ያለ ልልታ ጭብጨባ እንደገና ደግማችሁ እንደገና ደግማችሁ ስጡ የጌታ ስም ብሩክ ይሁን ሃሌሉያ እግዚአብሔር ይባርካችሁ በእውነት ስለተከታተላችሁን እናመሰግናለን ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ frequency 11605 symbol rates 45000 polarization horizontal እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አንኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራሞች የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ